ዘመረ ፎከረ አን እንደ በኔ አደም ባፉ ተናገረ እስቲ እንደኔ ማነው አላህ ያነገሰው ወገቤን ሙስጠፋ በእጁ የዳበሰው ሙስጠፋም ታጠቁ ለጉዞ ተነሱ እሜት ኸድጃን አሽከር ቀሰቀሱ። ረሕመቱላሂ ወበረካቱ። ለሙስሊሞቹ ወንድሞቼ እንኳን ለረመዳን አደረሳችሁ። ለክርስቲያኖቹም ወንድሞቼ ደግሞ እንኳን እኔን በአይናችሁ ለማየት አበቃችሁ። اللهم صل على روح الوجود اللهم صل على محمد اللهم صل وسلم وبارك عليه حبيبي يا رسول الله عندناه يا نجتا وداجوه ወደታው ጦይ ባላይ ቁጭ ብሎ መዲና ቁጭ ብሎ በኋላም በፊቱ ፋኖስ አስተክሎ ሸውቁ እንደ እሳት ላሰው ሙሒቡን ሐቢቢ ግመሉ መጣናን አሕመድን ቢያየወት ተንበረከከና ጫማውን ሳመወት። በነገራችን ላይ ይሄ አሁን የማሰማችሁ የኸዲጃ መጀመሪያ ላይ ስታዳምጡ የነበረው የመየት የኸዲጃና የነቢዩ መሐመድ ታሪክ ከጋብቻ በፊት የነበረው ነው። ስታዳምጡ የነበራችሁት ከተጋቡ በኋላ ነው እና ከዛ የቀጠለ ነው። በጣም አስደናቂ ነገር ነው። ግመሉ መጣና አሕመድን ቢያየወት ተንበረከከና ጫማውን ሳመወት አለቅት ደስ አለው ዘመረ ፎከረ አን እንደ በኔ አደም ባፉ ተናገረ እስቲ እንደኔ ማነው አላህ ያነገሰው ወገቤን ሙስጠፋ በእጁ የዳበሰው ሙስጠፋም ታጠቁ ለጉዞ ተነሱ እሜቴ ኸድጃን አሽከር ቀሰቀሱ አንድኛው ናሲሕ ነውን አንድኛው መይሰራ ኸድጀቱ አሏቸው አሕመድን አደራ አጓዙን አስጫኑና ሄዱ ኸይሪል መላ ተቀድሞ ወጥቷል የመካ ቃፊላ ተደባለቀና ባንድ ላይ ተጓዙ ተመካ እጅግ ሂደው ሸለቆ ደረሱ ጭንቀ ጭነት አራገፉ ሊተነፋፈሱ ተዛ ጥቂት ሳይቆይ ሰማይ ቢደመነ ተሸለቆ ውጡ አሉ አሕመድ አሚን ሁሉም ሰው ተነሳን አሕመድን ሰማና ወደ ዳሩ ወጣ ጓዞን አሰረና አንድኛው ሰው ሲቀር ይሉታል ሙስዓብ ይነግር ነበረ በብዙ ገንዘብ ታለውበት ስፍራን አልነቃነቅም አናል አንድ አባራሪ ስፍራዬን አለቅም ተዛ ጥቂት ሳይቆይ ዝናቡን ለቀቀው ያንን ቢያለ ሰው በጎርፍ አጠለቀው እሱንም ገንዘቡን ጥርግርግ አረገው ምንም እንዳልነበረው ወሬ ብቻ አረገው ያሸለቆ ሞላ ተዳርስ ተዳሩ ይጎላል መስሏቸውን አራት ቀን አደሩ ተዛማ ቢተኙ መሐመድ አሚን ጅብሪል አሚን አለ አይዞህ አትዘን ነገ በማለዳ ተነሱ በላቸው እሸለቆው ግባ ተቀድመሃቸው ዳሩ ቁምና በራሪ ታያለህ እሱ በገባበት እናንተም ትገባለህ ቢስሚላህ ወቢላህ ብለህ ግባበት ያልከውን እያለ ሁሉም ይግባበት
ያልከውን ያዘዘው ሰላም ይወጣል። አንተን የኸለፈ መቼም ይጠፋል። ተዛማ ቢነጋን አስለለቡባቸው፣ ጫኑና ተነሱ ብለው አዘዟቸው። ሙስጠፋም ወረዱ ያም በራሪ መጣ፣ ነጭ በራሪ ነው ተሸማ የነጣ። በራሪውን አይተው አሕመድም ገቡበት፣ ያሉትን እያሉ ሁሉም ጋለበበት። በራእይም በቀውልም ምንም ያልኸለፉት፣ ላኪን ሁለት ሰዎች ወደ ኋላ ቀርተው፣ አንዱ ዓድይ ነው አንዱ ጁመሒ ነው። ዓድይ ወዲያ ወጣ ዘይኔን ተከትሎ፣ ቢስሚላህ ወቢላህ እንደ ሰው ብሎ። ጁመሒ ይጠፋ ሃዲን ኸለፈና፣ ሃዲ ነቢዩን ኸለፈና፣ ቢስሚላት ወልዑዛ እያለ ገባና። ተዛም አቡጃሂል ተቀድሞ ሂዶ በሙሐመድ አያትን እየተናደደ ተከተለውና አጎሳውና አሽከሩ አንድ ውሃ አገኙ፣ አረፉ፣ ሰፈሩ። እሳቸው ጠጡና እንስሳውም ጠጣ። ተዛም አቡጃሂል ድንጋ ለቅሞ መጣ። ኤላውን ሊደፍን ኤላ ወንዙን ሊደፍን አሕመድ እንዳይጠጣ አላህ አድሎታል። እንዲሃል ሞኝ በሽታ ተዛማ ያኗ ድምድም አረጉት በድንጋ በጥጠር ድርግም አረጉት። ተዛማ አቡጃሂል ባሪያውን አየና ፈላህ የሚሉትን አሁኑ ጠራና አንተ ዝሁንና ሐሽሞች ሲመጡ ዋጥም ይዟቸው የሚጠጡ ሲያጡ እስቲ እንድትነግረኝ ገስግሰህ ንገረኝ ሑራ ወጣሃለሁ ኸበርህ ደስ አለኝ። አቡጃሂል ሄደ ባሪያውን ተወና ባሪያው ተቀመጠ ውርማ መከተና ቲቂት ቆየት ብለው ሐሽምዮች መጡ አይናቸው ቃበዘ ሁሉም ደነገጡ። ለሙሐመድ አሚን ሸክዋ ነገሩት ነገሩ እንዲሆነ ምን ይብቃን አሉት። ያ ባሲጠል አርዲ አራፊ አልሰማ ምነው ደጉ ጌታ እያየህ ስሰማ ቀድ እሽተደ ቢነ ልዓጦሹ ወዘማ አንተ ድረስልን የዓዚዘ ልአስማ። ጥጤሩ ተንካካ ያውሃ ፈለቀ ፈሰሰ ዳር ወጣ አያቱ ዘለቀ። ጠጡትም ቀዱትም ልባቸው አረፈ የሙስጠፋ በርከት ሁሉ ለሁሉም ተረፈ። ተዛማ ያ ባሪያ ጌታው ጌን ጌታው ጋር ሄዶ በሙሐመድ አያት ልቡ እያረገደ አቡጃሂል አለው ወዳው እንደመጣ ምን ይዘሃል ፈላህ ያየኸውን አምጣ። ነጃ ይወጣም አለው አሕመድን የጠላ እውነቱን ልንገርህ ብትወድም ብጠላ። ወግድ ካጠገቤ ብሎ አባረረው ያመጣኸው ወሬ ፈላህም የለው። ተዛማ አቡጃሂል በአሕመድ ነደደና ተቀድሞ ሄዴ መኽዙምን ያዘና። ተዛማ እጅግ ሂደው ሸለቆ ደረሰ የባብ ሸለቆ ነው እማያላውስ ባንጠልሻ ጮኸበት አፉን ከፈተበት የአቡጃሂል ግመል በረገገችበት። ትደለቅ ጀመረ ንባቡን ፈራችው። ተዛማ አቡጀህልን በራሱ ጣለችው። ክፉ አወዳደቅ ነው አረገው ሙሴሳ እጅግ ነፍሱን አውቆ በኋላ ተነሳ። ተዛማ ሩሑን ቢያውቅ ባሮቹን አላቸው አሁን እኛን ሄድም እናግል አላቸው። ሐሽምዮች መጥተው መሐመድ መርቷቸው እናንተ ዝም በሉ ይቀደሙ እሳቸው። ሲላማ እሱ ሆዬ ሲላማ እሱ ሆዬ ሃዲን መክዳቱ ነው እሱ እንደወደቀ ዘይኔ እንዲወድቁ ነው። ሐሽምዮች መጡ ዘይኔን ተከትለው የአቡጃሂል ጭፍራ ተመንገድን አገለው። ተዛማ ሙስጠፋን አገለው ቢያዋቸው ምን አስገለላችሁ ብለው ጠየቋቸው። አቡጃሂል አለ ሀያ አድርጌ ነው
አቡ ጃሂል አለ ሀያ አፍረት እርሶን አፍሬ ነው እናንተ መቀደም እፍረት ሆኖብኝ ነው። አባስ ደስታው አጀብ አባስ ተደሰቱ ታንጀቱ መስሎት ተከተለው መሆን ሳይፈሩበት ተዛ ሰይር አባስ ተጀለ ሊቀደም አህመድ አሚን አሉት ተዋንታ ትቀደም ተዛ የኛ ጌታ ተቀድሞ መራ አመቸም ደፋር ነዎት እንዲህ አለው ስፍራ ተዛ ያበጠልሻ ዘይኔን ጮኸበወት ግመሊቱ ሸሸች አሕመድን ይዛወት አሕመድ አሚን አሏት ምንድን ያስፈራሻል እወገብሻለው ከቶ ማን መስለሻል የአንቢዎቹ ዳኛ መሐመድ ሙስጠፋ የኸልቁ አስታራቂ መላቸው ሲጠፋ ተዛ ዘወር ብለው ያንን ባብ አሉት ተመጣህበቱ በል ተመለስ አሉት ተዛ ያንን ባብ አላህ አናገረው አሕመድ ያ መሐመድ ሰላም አለይክ አለው። ትንሽ ድጋፍ ስጡኛ እንዴ ዋው ዋው ቢጠፋ ታዲያ ጭብጨባ እንኳን ልጣ እንዴ አጀብ ተዛ አሕመድ ያ መሐመድ ሰላም አለይክ አለው ተዛ ጀወቡለት መለሱለት ተዛ ጀወቡለት አሕመድ ኸይሪል መላ ያአላህ ሰላም ይውረድ በባሮቹ ሁላ ተዛ ማያ ኮባብ ተዛፉ ወረደ ስጁድ አደረገ ለአሕመድ ተዋረደ እባብም አደለሁ ብሎ ነገረወት የጅን አለቃ ነኝ ብሎ አከበረወት አሃ እኔን ሐሚሉኛል አባቴም ነው ደግሞም የሰለምኩት በኢብራሂም ነው ኢብራሂምም ብለውት ጌታ ያስታርቀኝ አስታራቂ አሕመድ ነው ተሱ ፈልጋለኝ መሐመድ ይባላል ተኔው ዙርያ ነው ወደ ሻም ይመጣል ንዝሁ ጠብቀው ያአላህ ተወዳጅ ነው ሁሉን ያስታርቃል ዙልጃሂል አዕዘም ነው ነገሩ ይሰማል አሁን አገኘሁ ያ ኸይረል ሙርሰሊን ተጌታ ያስታርቁኝ ፊ ሐውሊ የውሚዲን አይዞህ አሉት አሕመድ የጌታ እዝነት ነው የማዕሱም ንግግር መቼም በፍቃድ ነው ቅትደሳለው ዘመረ ፎከረ አን እንደ በኔ አደም ባፉ ተናገረ እስቲ እንደኔ ማነው አላህ ያነገሰው ወገቤን ሙስጠፋ በእጁ የዳበሰው ሙስጠፋም ታጠቁ ለጉዞ ተነሱ እሜቴ ኸዲጃን አሽከር ቀሰቀሱ።